የኢትዮጵያ የሃይማኖት ተቋማት ጉባኤ ከዚህ ቀደም በሁሉም ቤተ እምነቶች አስተምህሮ መነሻ በጦርነቱ ለተፈናቀሉ በቀጥታም ሆነ በተዘዋዋሪ ጉዳት ለደረሰባቸው ወገኖች ከታህሳስ ወር ጀምሮ ያሰባሰበውን 6.1 ሚሊዮን ብር እንዲሁም የጉባኤው ሰራተኞች ከ500,000 ብር በላይ የሁለት ወር ደሞዛቸውን በአራት ዙር ድጋፍ ሲያደርጉ ቆይቷል። ጉባኤው አሁንም ጉዳት ለደረሰባቸው ዜጎች የሚያደርገውን ድጋፍ በመቀጠል በኦሮሚያ ክልል ቦረና ዞን ባጋጠመው ድርቅ ጉዳት ለደረሰባቸው ወገኖች ከ500,000 ብር በላይ ድጋፍ አድርጓል። ቦረና ለሌላው የሚተርፍ አካባቢ ነው፣ ለሌላው የሚሰጥ አካባቢ ነው። ቦረና ምንም ተቸግሮ ሌሎችን የሚጠይቅ አካባቢ እንዳልሆነ ኦሮሚያ አካባቢ ለብዙዎች እንደውም ድርቃማ ናቸው፣ ዝናብ እጥረት ያጋጥማቸዋል ለሚባሉ አካባቢ ሁሉ ቀድሞ የሚደርስ ዞንና አካባቢ እንደሆነ ይታወቃል። ስለዚህ ዛሬ ደግሞ በዚህ መልኩ በጣም ለችግር ተጋልጫለሁ ሲል አካባቢ ቶሎ ፈጥነን ደግሞ ነገ እሱ ካላገገመ አንዱ ለሌላው አካፍሎ ስጥ የምንላቸው ነገሮች ላይኖሩ ስለሚችሉ ይህንን አጠናክረን እንድንቀጥል በዚህ አጋጣሚ ጥሬን ለማቅረብ እወዳለሁ። የጉባኤው አባል የሃይማኖት ተቋማት የሆኑት 7 ቤተ እምነቶች በዛሬው ዕለት የተደረገውን ሰብአዊ ድጋፍ ጨምሮ ከ1.2 ቢሊዮን ብር በላይ ድጋፍ ማድረጋቸው ተገልጿል። አጠቃላይ ስናሰላ ከ1.2 እና ከዛ በላይ የሚሆን በጀት ሀብት በዚህ በሰሜኑ በአንድ ዓመት ውስጥ በሰሜኑ በተፈጠሩና እንዲሁም በተለያዩ ቦታ በተፈጠሩ ችግሮች ቤተ እምነቶች ያደረጉት ድጋፍ መሆኑ በዚህ አጋጣሚ ለመግለጽ እንወዳለን። የቦረና ዞን ካጋጠመው የድርቅ አደጋ እንዲያገግምና ጉዳት ለደረሰባቸው ዜጎች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ ቀርቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ ላደረገው ድጋፍም ተመስግኗል። የሃይማኖት ተቋማቱም በጸሎቱ በሀሳቡም ከኛ ጋር በድጋፉም ሆኖ ህብረተሰቡም ደግሞ ችግሩን አውቆ ውሃን በተመለከተ፣ የሰው ምግብ በተመለከተ፣ የከብት መኖችን በተመለከተ፣ ጤናን በተመለከተ ጤና አሁን የሚያስፈራን ለምንድን ነው? ከብቶች እየሞቱ ነው። ያው ሲሞት ደግሞ እየበሰበሰ ነው የሚሄደው። ከዛ ጋር ተያይዞ የተለያዩ ችግሮች ሊነሱ ስለሚችሉ፣ የውሃ እጥረት ሲኖር ደግሞ የተለያዩ በሽታዎች ሊከሰቱ ስለሚችሉ መድኃኒትን የተለያዩ ነገሮች ለከብትም ለሰው መድኃኒት በማሰብ ከኛ ጋር በሀሳብም በጸሎትን እንዲሆኑ ብለን እንጠይቃለን። እናንተ ላደረጋችሁልን ድጋፍ በእጅግ አድርጌ አመሰግናለሁ። ድጋፋችሁ ጸሎታችሁም እንዳትለዩኝ እላለሁኝ። እናመሰግናለን። የኢትዮጵያ የሃይማኖት ተቋማት ጉባኤ በቀጣይም በተለያዩ አካባቢዎች ጉዳት ለደረሰባቸው ዜጎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል።